ከብዙ ጥረትና ከብዙ ልፋት በኋላ ህይወታችን ያሻሽሉ ለጥንዶችን ነው የነሱ ታሪክ ነው ነገር ባንድ ወቅት ኒ ዳቦ ቤት ሰራ ነበር በዛች ዳቦ ቤት ነው እሷን የተዋወቅኳት ጓደኛዬ እና በጣም ማለት ሁለት ልጆች ነው የያዘችው ልጇ የመጀመሪያ ልጇ አይምሮ ኬዝ አለበት እና ማለት በልጅነቱ የሆነ ተሲል ሲጫወት ምናምን አሉ እና ትንሽ ወጥቆ ነው ምናምን ነገር አችን አይምሮ ኬዝ አለበት እና አይምሮ አለበት እና እኔ ዳቦ ቤት ስሰራ አንድ ቀን ከፊት ለፊት ነው የወጡት እና ወደኔ አርጋ መጣች አንዱ ልጅ አዝላ አንዱ ደግሞ በጣም የጮህባት ኃይል በተሞላበት ነው እና ሽንዴሱ ምናምን ብቻ ብዙ አይነት ስድቦች ህፃኑ የመጀመሪያ ልጅ የሁለተኛው ገና አንድ አመቱ ነው የሁለተኛው የመጀመሪያው ግን ሶስት አመቱ ምናምን በዛ ሰዓት ምንም እናቱን አያስቀርብም ምናምን በቃ ስድብ ብቻ ነው እና ወደዳ የሶስት አመቱ ያዘለቹ ያንድ አመት ነው ለልጅ ነው ያለ እና ወድኔ ዳቦ ቤት አድርጎ ይመጡና ሲሰድባት አይቼ ነው ወጣሁኝ ከዛ አንተና ተሰደባለ ይብዬ እንዴ ጆሮም ነው ቆንጠጥኩት ከዛ ፈርቶኝ ወደ ቤት ይመለሳል እሷ ደግሞ መጣ ማለት ተዋውቀን እና እንዴ ቆንቆስ ምናምን ነገር በቆንቆስ ተሰደበ ልጆቹን ሰምቻት አጋጣሚ እኔ የተወለድኩበት ነገር ቆንቆስ ነውና ታውቅ ለዛ መጣ የት እንደሆነሽ ነው ታውቀን በዛ አቅራሚ መጣች አባክሽን ልጆች ይተርቦ ነው አንድ እንጀራ እንኳን ስጪኝ ሳሚ ይበሉት ባለቤቴ ሲመጣ ይሰጥሻል ምናምን አለኝ ባለቤት ሸት ሄዶ ነው ስላት ሙስሊም ናት እና ዳዋ ይባላል ዳዋ በዲናው እንትን ነው ወጣው ሲመጣ ይሰጥሻል አለችኝ ችግር የለውም ብዬ ብስኩትም ሸጥ ነበር ያው እኔም ተቀጥሬ ነው ሸጠው ግን የኔ ደግሞ 600 ብር ነው ግን የቀን ወጪ ነበረኝ 15 ብር በዛ 15 ብር በዛ ጊዜ አመተ ምህረቱ 2009 ነው ከዛሬ 6 ዓመት ሽጥ እና የቀን ወጪ 15 ብር ስለነበረኝ በዛ ጊዜ አንድ እንጀራ 3 ብር 50 ነው እና ለሷ ሁለት እንጀራ የሚሆን በኔ የቀን ወጪ ራሱ ሸፍንላት ነበር እና ወዲያውኑ በቃ እንትን ያልኩት በጣም እንትን ያለሽ ጉስቁላ ለምናምን ነገር ነው የለበሰችውም ልጆቿም እንደዛው እና በጣም እንትን አለኝና ሰጠዋት ብስኩትም ምንም ይሸጥ ነበር ሳስት ለልጆቹም ለብስኩት አርቄ አንድ እንጀራ አርቄ ሰጠዋት እና ይዛው ሄደች እንደዛ በቃ በነጋተው መጣ እንደዛው በቃ ባለቤቴ የለም እና በቃ ጽፈሹ ሲመጣ ይሰጥሻል እዚሁ ነኝ ምናምን ብላኝ በቃ በቀን ወጪ እንትን ያልኩላት እንደዛ መውሰድ ጀመረች እና አንድ 50 ብር ምናምን ሞላ ሰውዬው ባለቤት ተብዩ መጣ ሲመጣ የመጣ ቀን ተዋወቀን እዛም እንደዚህ መዋጮው ምናምን ነገር አድርጎ ነበር መሰለኝ ምንም ነገር ስለሌለው መዋጮ አድርገውለታል ሲመጡ እና በዛ በያዘው ብር 70 ብር ነው መሰኝቶ የመጣው 50 ብር አምጥቶ እንዲህ እንዲህ ባለቤት ይሰጥሻል እኔም በሱ አጋጣሚ ተዋወቅኩት ባለቤቷ እና ያን ብር መለሰ እና እሷ በሰውየው በመጣ በሁለተኛ ቀኑ ቡና ምናምን አፍልታ ጠራችኝ ቤቷ ገብቼ አላቅም ቤታቸው እና በዝም ብዬ ውጭ ላይ እና ቤታቸው ሙሉ ቆርቆሮ ነው ግድግዳው ውስጥ ላይ ምንም አይነት የተነጠፈ ነገር የለም ቆርቆሮ ነው ውስጥ ላይ ደግሞ መሬቱ ላይ ምንም የተነጠፈ ነገር የለም ያለው አንድ ሁለት ራስ በጣም ብቻ የሆነ እንትን ያሉ ምናምን ሁለት ራስ ላይ ነው የሚቀመጡት እንደ ወንበርም እንደ ፍራሽም ማለት አንድ ፍራሽ ነው የሚተኙባት ሁለት ልጅና ባልና ሚስት ነው አንድ በጣም ሳሳችና የቀጠነች ይህን አይደለም ተከራይቶ ነው እሱ 300 ብር ነው የተከራዩት 3x3 ነው እሱ በዛ ጊዜ 300 ብር ውድ ነው ከሆኖም ግን ማብራት የለውም መክፈል ስለማይችሉ
ሻማ ነው የሚያብሩት ነው እና ውስጥ ላይ ስገባ በጣም በቃ የሆነ ግርም ምን ያለኝ ማለት በቃ ሁለት ራስ ነው በቃ ምንጣፍም ሁሉ ነገር አድርጎ የሚቀመጥበት እሱ ላይ እና አንድ ፍራሽ ነው ማታ ማታ ጥሏት የሚተኝባት አንድ ድሮ ብርድ ልብስ አለች ድሮ ማቃት በልጅነቴ ያቺ ብርድ ልብስ ናት በጣም ጉስቁላ ያለች እንደዚህ አይነት ቤት ውስጥ ነው ስገባ ደነገጥኩኝና ሁሉም ቁጭ ብሎ ቡና እየጠጡ ገብቼ የተሸራረፉ ሲኒዎች ምናምን ናቸው ገብቼ በቃ ቡናውን እንደምንም አንድ ሲኒ ጠጥቼ ወጣሁ።